እግዚአብሔር ይመስገን ደህና ነኝ። እንግዲህ የሀገራችንን ሁኔታ የምታዩት ነው ማለት ነው። እንደዚህ ሰዎችም ይገደላሉ፣ ምን ይላሉ፣ የምታውቁት ነገር ነው። እና አያችሁ፣ አንድ ነገር የምናገረው ነገር አለኝ። እኔ ክሪቲክ በቃ ነው የማደርገው። እንግዲህ እግዚአብሔር የሆነ ነገር በአንተ ላይ ያስቀምጣል፣ ገባህ? ያስቀምጣል። እንግዲህ የምታየው ከባህሪው አኳያ ነው። ባይመችም ትደግመዋለህ፣ ትደግመዋለህ፣ ትደግመዋለህ። ስለዚህ ስንት ዓመት ሙሉ ይህን የኢትዮጵያን የፖለቲካ ሂደት ወይንም ደግሞ ይሄ ያለውን ውስብስብ በቃ ክሪቲክ በማድረግ እኔ ለማንም ሳላዳላ እና ምናምን ሳለን ፋክቱን ስናገር ቆይቻለሁኝ። እኔ ለራሴ የብሔር ፖለቲካ የምደግፍ ሴት አይደለሁም፣ አይደለሁም። ይሄ ነገር በጣም በጣም ውስብስብ ውስጥ ያስገባናል። እኔ ምርጫ ተሳታፊ ቢሆን የብሔር ፖለቲካ ጀኔራሊ ሲስተሙን በቃ አልመርጠውም ብዬ ብዙ ጊዜ በተደጋጋሚ ተናግሬያለሁኝ። ስለዚህ አሃዱ ነሽ፣ አንድነት ነሽ፣ ምንትሴ ነሽ የሚል ዝባዝንኬ ስታበዙብኝ ነበር። ብዙዎች ብዙ አማራ፣ ብዙ ትግሬ፣ ብዙ ኦሮሞ ብሔርተኛ ሪጀክት አድርጎኝ በስድብ ሲያሟሽልቀኝ፣ ምን ሲለኝ፣ ሲያዋርደኝ፣ ስሜን ሲያጠፋ፣ የተለያየ ነገር ሲያደርግ ምናምን ብዙ ዓመታት አልፈዋል። ይቅርታ አድርጎልኝ እንዳገባቸው በቃ አሉ አሉ የተባሉት ሰዎች ራሳቸው ዛሬ እንዴት አያፍሩም? በሚዲያ ሸር እያደረጉ ራሴ የምናገረውን እየተጠቀሙ በዛ ላይ እንደገና ደግሞ እየተሳደቡ ይች አሮጊት አለች፣ አንዲት አሮጊት አንድነት አንድነት የምትል አንዲት አሮጊት አለች፣ አህዳውያን የሆነች። እኔ አህዳውያን ማለት ምን እንደሆነ አላውቅም። የኖርኩት እንግዲህ ወደ 44 ዓመት የማውቀው የውጭን ዓለም ነው የማውቀው በብዛት ማለት ነው። ባህሉን የማውቀው የውጭን ዓለም ነው። ስለዚህ አላውቅም። እኔ የሚኒሊክም አቀንቃኝ አይደለሁም፣ ወይንም የሌላ ፖለቲካ አቀንቃኝ አይደለሁም፣ ምንም አይደለሁም። ያው ሚኒሊክ ግዴታቸውን ተወጥተው ያለፉ ታላቅ ሰው ናቸው፣ ታላቅ ሰው ናቸው። እውነቱን እንደዚህ ኮምፕሊኬትድ የሆነውን ሰዎች አገናኝተው እንደዚህ በተለይ ሶስቱ ብሔር የሚባቀሱትን አገናኝተው ይሄን ያህል ዘመን እንዲረጋጋ አድርገው መኖራቸው በጣም በጣም ሊደነቁ ይገባል። እውነት ለመናገር ሌሎች አልቻሉም፣ ሌሎች አልቻሉም፣ ሌሎች አልቻሉም። እውነት ለመናገር እንደሳቸው ማለት ነው፣ ገባቸው። ስለዚህ ያንን እንኳን አቻችለው አኑረውታል። እና በጣም ፖለቲካው ላይ መች ይችላል ወይም ደግሞ የተለያየ ሊሆን ይችላል፣ ግን ሂደት ነው እንዳልኩት፣ ፖለቲካ ሂደት ነው። በድሮ ጊዜ የነበረ የሃይማኖት አመራር ነው የነበረው። ስለዚህ ኦርቶዶክስ ኢትዮጵያን ትመራ ነበረ። ይሄ የታወቀ ነው። ምክንያቱም የመሐመድ ነቢዩም ተከታዮች ሸሽተው ሲሳደዱ የመጡት ወደ ኢትዮጵያ በኦርቶዶክስ እያለ ነው። ስለዚህ ተቀብለው ምን ብለው አስተናግደዋቸው። ያ ብቻ ምንድን ነው፣ አለመቃወም ራሱ እንደ በረከት ይቆጠራል። ገባ? አለመቃወም፣ ገባ? መደገፍ አይደለም አለመቃወም። ገባቸው? አለመቃወም ራሱ በረከት ያሰጣል ለሰው ጠቅላላ። ያንን አለመቃወም ጴንጤን አለመቃወም ራሱ ዝም ብለህ እንደሆኑ ይሁኑ ብለህ መፍቀድህ ራሱ እንደ በረከት ይቆጠራል። ሙስሊምን እንደዛ መፍቀዱ እንደ በረከት ይቆጠራል። እንደገና ደግሞ ኦርቶዶክስን እንደዛ መፍቀዱ ለሌሎቻቸውም እንደ በረከት ይቆጠራል። ያም ሆነ ይህ ጄኔራል የምነግራችሁ አህዱን በሉኝ፣ ክለቱ በሉኝ፣ ሰለስቱ በሉኝ፣ ያ አይደለም ፖይንቱ። እኔ አላቀውም። ሜንታሊቲያችሁ በጣም ሜስዳፕ የሆነ ነው። በጣም ዝብርቅርቅ ያለበት ነው ሜንታሊቲ። ሜንታሊቲ ማለት ምንድን ነው? በኖርክበት አካባቢ ላይ ኑረህ የምትይዘው ባህሪ ነው። ስለዚህ እኔ ነፃነት ሳላቅ ከኢትዮጵያ የወጣው ሴት ነኝ። በቤተሰብ ቁጥጥር ውስጥ የነበርን ሰዎች ነን። ስለዚህ በቲኔጀር እድሜ ነው የወጣሁት ወደ ከኢትዮጵያ ማለት ነው። እንግዲህ ያው በቲኔጀርም እድሜ አክቲቭ ነበርን ታውቃላችሁ። ብዙ ቲኒኤጀሮች ናቸው ከ20 ዓመት በታች ያሉ ናቸው በኢህአዲግ በደርግ ጊዜ ኢህአፓ ተብሎ የተረሸኑት ማለት ነው። ስለዚህ እንደዛ አይነት ሁኔታ እንደ አዳልት ነበረ የምንታየው ማለት ነው። እንደ አዳልት እንደበሰለ፣ ግን እኛ አልበሰልንም ነበረ አልበሰልንም። እኔም ባልበሰልኩበት ሁኔታ ነው ከኢትዮጵያ የወጣሁት። ስለዚህ በምዕራቡ ዓለም ነው በብዛት የኖርኩት፣ በምዕራቡ ዓለም ነው በብዛት የኖርኩት። ስለዚህ ዲሲፕሊኑም አለኝ ስርዓቱም አለኝ።
ሁሉ ነገር አለኝ። የስድ ሀገር አይደለም በነገራችን ላይ ምዕራቡ ዓለም እንደምትሉት እና እንደሚወራው ስድ ባለጌ አገሩ ሁሉ ይሄ ወንድና ወንድ ሆኖ ሴትና ሴት ሆኖ የሚኖር አይደለም። በቃ በጣም በጣም ኖርማል ህብረተሰብ ነው። የሚሰራ የሚማር ሳይንቲስት የሚሆን ዶክተር የሚሆን ራሳችንን አናታል። ገባቸው አናታል። ነጮችን በማሳነስና አይረቦን በማለት ራሳችንን አናታል። ይሄ እኔ ግልጽ አድርጌ ነው የምነግራቸው። አናታል፣ ራሳችንን አናታል። ላይወዱን ይችላሉ፣ ሊጠሉን ይችላሉ፣ ዘረኞች ሊኖሩ ይችላሉ፣ ሁሉ ነገር ሊኖሩ ይችላሉ። ግን እኛ መጣንባቸው እንጂ አልመጡብኝም። እኔ አልመጡብኝም። ስለዚህ የአገሬ ሁኔታ ሳየው የውጭን ዓለም መቻል ግዴታዬ ነው። ምክንያቱም አገርህም ላይ ከቀን ወደ ቀን የምትኖርበት አገር አልሆነም። ከሰላሳ ዓመት ወደዚህ የምትኖርበት በደርግም ጊዜ የምትኖርበት አልሆነም። ምክንያቱም ያው ውጊያ ነው፣ ግድያ ነው፣ ወጣት ይገደላል በየአስፋልቱ ላይ ምናምን ይላል፣ ማልቀስ አይፈቀድም ምናምን አይልም። ሪሊ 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 ልንገራችሁ፣ ቴረብል የሆነ ህይወት ነው ያሳለፍ ነው። ቴረብል የሆነ ሁኔታ ነው። እኔ እድለኛ ነኝ። ይገርማችኋል፣ ደርግ መረሸን ከመጀመሩ በፊት ነው ከኢትዮጵያ የወጣሁት። ከኢትዮጵያ በጣም እድለኛ ሴት ነኝ። እግዚአብሔር እኔ እንዴት እንደሚጠብቀኝ እንዴት በቃ እንደሚያደርግ እግዚአብሔር አምላክ የሚራክል አምላክ ነው። ይቅርታ አድርጎልኝ እና የእኔ ኩዮች ናቸው የተረሸኑት በዛ ሰዓት። ስማቸውን ልጠራው እችላለሁኝ። ደሴ ላይ ማህደረ ፍስሐ እውነት ኩን ተሰማ በጣም ጂኒየስ ተማሪ የነበሩ አሸናፊ አስፋው፣ የአሸናፊ አስፋው እናት በጣም ተሰቃይታ ምን ብላ ነው የሞተችው? አንድ ልጇ ስለነበረ አሸናፊ አስፋው አንድ ቅንጣት ልጇ ስለነበረ በሱ ሞት እናቲቱ ተሰቃይታ በቃ በድህነት በምናምን አሳልፋ ነው የሞተችው። አረሳው ይቅርታ ግሌ እና እንደገና ደግሞ ትንሽ ዳኔብን ይሉታል ፈረንጆች። ትንሽ ሀዘኑም ደግሞ ይነካል። ብዙ የምትባል ልጅ ተረሽናለች። የኛ ኩያ በደርግ ጊዜ የእሷም እናት በቃ አብዳ በቃ ራሷንም ረስታ ምናምን ብላ ከጧት ጀምራ እስከ ማታ ድረስ እየዞረች በመንገድ ላይ እየዞረች ብዙ አመታቶች ኖራ ሞተች። ስለዚህ እነዚህ ሁሉ ነገሮች በነበሩበት ነው የወጣ ነው። ኢትዮጵያ ረፍት አድርጋ አታውቅም። በነገራችን ላይ ግን በጣም የሚያሳዝናችሁ ነገር ውዶች፣ በጣም የሚያሳዝናችሁ ነገር ምንድን ነው? ለዚህም ተጠያቂዎች ተቃዋሚዎች ናቸው ጠቅላላ። ለዛሬውም ተቃዋሚዎችም ተጠያቂዎች ናቸው። ይቅርታ አድርግልኝ እና ገባ በጫካም የሚዋጉት አስተዳደሩ ብቻ አይደለም ነው የምላቸው፣ በሙሉ ተጠያቂዎች ናቸው ጠቅላላ ከጥንት ጀምሮ። ለምን ብላቸው ብትጠይቁ መንግስት እንዳይታመን በማድረግ ነው ተቃውሟቸው። ሁልጊዜ የሚያሰሙት ተቃውሞ መንግስት የሚባል ነገር ገዢው ፓርቲው በአምባገነን ነው፣ እርግጥ ነው። ስለዚህ አልወርድ ስለሚላቸው እድል ስለማይሰጣቸው እነሱ ደግሞ እያደረጉ የሚሄዱት ምንድን ነው? መንግስት የሚባል ነገር እንደማይረባ እንደማይጠቅም ምናምን አድርገው የተናቀ አድርገው ነው ኢትዮጵያን ሲያቀርቧት የነበረው። ይቅርታ አድርግልኝና ከበፊት ጀምሮ ወያኔም የተናቀ ነበረ፣ ደርግም የተናቀ ነበር። በህብረተሰብ ውስጥ ማን ነው ይህን የሚያደርገው? ወያኔ ደርግን እንዲናቅ አድርጎታል። ገባ? እንደገና ደግሞ አሁን ወያኔን ደግሞ ሌላው ክፍል እንዲናቅ አድርጎታል። ገባ? ለምን እነዚህ ሰዎች መንግስት ሲይዙ የሚገባቸውን ሪስፔክት እና የሚገባቸውን ነገር ሊያገኙ አልቻሉም። ለምንድን ነው ሊያገኙ ያልቻሉት? በኃይለ ስላሴም ጊዜ ቢሆን ለምንድን ነው ሊያገኙ ያልቻሉት? አምባገነንነት ስላላቸው ማለት ነው። አምባገነንነት ስላላቸው ለሌላ ስለማይፈቅዱ። ሌላው ደግሞ በሞተ ሬሳ ላይ መራመድ ነው። በቃ በሬሳ ላይ ተራምዶ ስልጣን መያዝ ስለሚፈልግ ለእኛ ለህብረተሰቡ የተቸገርንበት ነገር ምንድን ነው? መንግስት የለም የሚል ነገር ነው ሁልጊዜ የሚነገረን። ገባቸው? መንግስት ሪስፔክት ሳይደረግ አላስተማሩንም። እኛን አላስተማሩንም። ጄኔራሊ ስንናገር ምንድን ነው ዚያር ኦል ክሪሚናልስ ብዬ ነው የምገልጻቸው። ይቅርታ አድርጎልኝና ኦል ፖለቲከኛል ሲባል የኢትዮጵያ በተቃዋሚውም ውስጥ ያለው ነው። ይሄ አሁን ላለው ዲስኦርደር አብይ ብቻውን ተጠያቂ አይሆንም፣ ወይንም የአብይ መንግስት ተጠያቂ ሊሆን አይችልም። ምክንያቱም ምንድን ነው ሌላውም አካል በሙሉ የሚንቀሳቀሰው አካል ይህ መንግስት ከመጀመሪያው ጀምሮ እንዳይታመን እያደረገ በቃ የስራ እንቅፋቶች ተፈጥረዋል።
እኛም ኮንፊውዝድ ተደርገናል። አንዴ ደግፉ ሲሉን ስንደግፍ፣ አንዴ ንቀፉ ሲሉን ስንነቅፍ፣ አንዴ ምናምን ስል ዊ አር ኮንፊውዝድ ኮንፊውዝ ተደርገናል። ይቅርታ አድርጉልኝና ስለዚህ በኢትዮጵያ ላይ ያለው መከራ ዛሬ ለሁላችንም ሊተርፍ አሰብስፎ እፊታችን መጥቷል። 160 ሰው ተገደለ፣ 300 ሰው ተገደለ፣ 50 ሰው ተገደለ፣ ምን ተገደለ፣ ምን ተገደለ፣ ወንጀለኛው ማን እንደውም አይታወቅም። ሟቹም ምንም መግለጫ አይሰጥበትም፣ ምናምን አይልበትም። በቃ እንደዚሁ ሁሉም ክራይም ተደፋፍኖ የሚቀር ነገር ነው። ለምንድን ነው ይሄ የሆነው? በቃ እኛ ይሄ ሁሉ ሲሆን ምንድን ነው መንግስትንም ተቃዋሚንም ሁሉንም እንድንንቅ ተደርገናል። የበለጠ ክፍል ምንድን ነው የምናደርገው? እኛ ተቃዋሚን መደገፍ ነው። ምክንያቱም ተስፋ ያሳጡናላ። ገቨርንሜንት እንዳለ አድርገው አይደለም የሚነግሩን፣ ገቨርንሜንቱን ሪስፔክት እንድናደርግ አይደለም የሚነገረን። ምንም ነገር የሚነገረን ሁሉ በተጣሉ በተጋጩ ቁጥር የእነሱን ውሸት፣ የተለያየ ውሸት፣ የተለያየ ምናምን ምናምን፣ በቃ ስነ ልቦናው የተሟጠጠ ውሸታም ህዝብ ሆነናል እኛ ጠቅላላ። ይቅርታ አድርጉልኝ፣ እናገባቸው። ስለዚህ በዚህ ሁኔታ ላይ የመጣው ቀውስ፣ ዛሬ የመጣው ቁርስ እያንዳንዱን ኢትዮጵያዊ በራፉ ላይ ቁሞ ሊያንኳኳበት ነው። ይቅርታ አድርጉልኝ። እያንዳንዱ የሚታየኝ በጎ ነገር አይደለም። እውነቱን ልንገራቸው፣ ጥሩ ነገር እየመጣ አይደለም። የሚታየኝ ያ ነው። እኔ መጀመሪያም ራዕይ አየሁ በኢትዮጵያ ላይ ብዬ ስናገር 32 እና 33 ዓመት ሆኖኛል። ከባድ ራዕይ አየሁ በኢትዮጵያ ላይ ስል እየተጨመረ እየተጨመረ ነው የሄደው። እንደውም ሌትሊ ተጨማሪ ራዕዮችን የማያቸውን እነግራችሁ ነበረ። ስለዚህ አሁን እግዚአብሔር አምላክ ዝምታ የመረጠበት ወቅት ነው። ይህንን ዴፍኔት ልንገራችሁ፣ ዝምታ። ምክንያቱም ምንድን ነው ምከረው ምከረው ካልሆነ መከራ ይምከረው የሚለው ነገር ነው። ማንኛውም ሰው ደስተኛ ሊሆን አይችልም፣ ያለውም ደስተኛ ሊሆን አይችልም። ባንክም ብር ካለው ውጭ ሀገር ደስተኛ ልትሆን አትችልም። ምን ልትሆን አትችልም? አዝ ኤግዛምፕል አድርጌ ራሴን በማቀርብበት ሰዓት ለምሳሌ ደሴ ላይ ልብ በሉ፣ ደሴ ላይ የተደረገው ትልቅ ስህተት፣ በእኔ ላይ የተደረገው ስህተት ምንድን ነው? ያው አሃዳዊ ናት አንድነት ነው የምትለው ኢትዮጵያ ኢትዮጵያ ነው የምትለው ምናምን ተብዬ በደረሰብኝ ሪጀክሽን በደረሰብኝ ሁኔታ እንግዲህ እኔ ስልጣን አልይዝ የፖለቲካ ፓርቲ አልመሰርት ምን አልመሰርት እያየው እኮ ነው የምናገረው። ሳይ እያስተዳደሩን አይደለም፣ ገባቸው። በዛ ላይ ምንድን ነው አናርኪዝም፣ ከሰላሳ ዓመት ወደዚህ አናርኪዝም በደንብ ነው ያለው። አንተ የምትሰራበትን ቤት ገብተው እንዲረበሽ ያደርጋሉ። በወያኔ ጊዜ እንዲረበሽ በቃል አይደለም ብዙ ነገር እንዲበላሽብህ ምናምን ይህንን ያደርጋሉ። ሰውም ይሞታል፣ ምንም ይላል፣ ገባህ? ጠያቂም የለም፣ ምንም ነገር የለም። ያ በዛው እንደቀጠለ ሆኖ ምንድን ነው ዛሬ ደግሞ ያለው ሁኔታ ያው ቀጥሎ ምንድን ነው ይሄ ገቨርንሜንቱ ጫና በዝቶበታል። ለምሳሌ አሁን ገዳይ እሱ ነን የሚለ እናለ ልብ በሉ፣ ገዳይ እሱ ነው፣ መንግስት ነው የሚገለው ይላል። ከዛ ሸኖ ነው የሚገለው፣ ከዛ ወያኔ ነው የሚገለው፣ ከዛ ማንትሶ ነው የሚገለው፣ ከዛ ማንትሶ ነው የሚገለው ነው የምትሉን። እኛ ያገደለ የሚጠቅመን ነገር የለም። የምናየው ምንድን ነው መሞታችንን ነው፣ መንገላታታችን ነው፣ ህግ ማጣታችንን ነው የምናየው። እናንተ የሚሞተውን ሳይሆን መንገር ያለባችሁ እንዴት አድርገን እናድን አገሪቱን ነው። እናንተ ሁልጊዜ የምትረጡት ወደ ክስ ነው። ሁላችሁም ገባ፣ ሁላችሁም አንዱ አንዱን ለመወንጀል ነው። ከቤታችሁ ጉዱ አልወጣም። ጠቅላላ ከተቃዋሚውም ከገዢው ፓርቲው ጉዳችሁ አልወጣም። ገዳዮች ካላችሁኝ ሁላችሁም ገዳዮች ናችሁ። ለምን መሰላችሁ? ኦርደር አድርጋችሁ ህብረተሰቡን ጭንቅላቱን ለማንቃት ስለማትፈልጉ አደንዝዛችሁት ተንቆ ዛሬ ሴት ሬፕ ይደረጋል። በኖርማል ሰው በሚሊታሪ አይደለም፣ ወይንም ደግሞ በፖለቲካ ሰው አይደለም፣ በምን ሰው አይደለም። ገባችሁ? በኖርማል ሰው እንጠቃለን። በኖርማል ቤት አከራይ፣ እኔም ኤግዛምፕል ነኝ፣ ኤግዛምፕል ነኝ። ቤቴ የተከራየው ቤት ጥቃት የደረሰብኝ ምክንያት ምንድን ነው? መንግስት ስለተናቀ ነው። ተንቋል። ይህን ዴፍኔት ልንገር፣ ህግ የሚባል ነገር የተናቀበት ሀገር ነው። ድሮ እኮ ይፈራል። ድሮ እንደዚህ አይነት ጥፋት የሚያጠፋ የለም። ይቅርታ አድርጉልኝና ማንም የሚያጠፋ የለም። ዛሬ ግን እንዲህ አድርጌ ዋሽቼ መወጣት እችላለሁኝ ተብሎ ቤት አድሻለሁ፣ ይህንን ሰርቻለሁ፣ ያንን አድርጌያለሁ፣ ምናምን ብያለሁ። እስኪ አንድ ጊዜ ሄሎ። አቤት። ላይቭ ላይ ነኝ ያለሁት። ላይቭ ላለሁ እኔ ላይቭ በይ ይሉኛል። ስለዚህ ላይቭ ላይ ነኝ ያለሁት።
ኦኬ እና ምን መሰላችሁ፣ ሀበሻ እቁም ነገሩ ላይ አይሄድም፣ አክሰንታችን ላይ ይሄዳል። እንግሊዘኛ ስንናገር አክሰንታችን ላይ ይሄዳል። ምን ይላል? አክሰንት አለው። ህንዶችን ተመልከት። በጣም ኤክስፐርት የሆኑ እንግሊዝ አዋቂዎች ናቸው። እንግሊዘኛም ያስተምራሉ፣ ግን አክሰንት አላቸው። ኢትዮጵያዊ ግን ሁሉ ው ኳሊፋይድ ያልሆነው ሰው ተነስቶ እንግሊዘኛ ብቻ ስለሚችል ምናምን ስለሚል ያንተን እንግሊዘኛ ሊያጣጥልብህ፣ አክሰንትን ሊስቅብህ ይፈልጋል። ግባ። ስለዚህ ላይቭ እና ላይፍ የሚለው ነገር ለእኔ ልዩነቱ አይታየኝም። ይቅርታ አርጉልኝና ለእኔ ነው ምላችሁ። ከመረዳት ያኳያ ላይፍ ማለት ህይወት ያለው ነው። አሁን በህይወት ቁጭ ብዬ እዚህ ላይ በህይወት አላደለ እያስተላለፍኩ ነው ያለሁት ለምሳሌ። ስለዚህ ላይፍ ነኝ ብን ምን ችግር አለው? ይቅርታ አርግልኝና ዋትኤቨር። እንኳን ይሄን ያህል አበላሽቼ ነው ምል ሌላም ነገር ማለት ነው። ትዕቢተኞች ነን እኛ። በነገራችን ላይ ትዕቢታችን ነው ደግሞ እንደዚህም የጣለን እና የወደቅ ነው እንደወደቅ ነው የምቆጥረው። ምክንያቱም አገራችን ላይ ሰው ከታረደ ከሞተ ምን ካለ እና ማንም ደንታ ከሌለው፣ ሴቶች ካለቀሱ፣ ደሃ ከተቸገረ ምን ካለ፣ ህግ ከፈረሰ ወድቀናል። ይቅርታ አርጎልኝ ወድቀናል፣ እንደወደቅ ነው። ግን የጣለው አብይ አህመድ ነው አትበለኝ። ይቅርታ አርግልኝ። የጣለው ከሌ ነው አትበለኝ። የጣለውም አብሮ ሁሉም እንዳይተማመን እየተደራረገ ፖለቲከኛ አየ። ፖለቲካ አላማ ማሸነፍ አይታወቅም። ኢትዮጵያ ውስጥ የሚያሸንፉት ሁልጊዜ በውሸት አጀንዳ በሌለ ነገር